ያዘጋጀንላችሁ ከ12ኛ ክፍል ማቴማቲክስ ከግሬድ 12 ባለፈው ፓርቷን እናስተምራለን። ዛሬ ፓርቱ አርትሜቲክ ሲኩዌንስ አርትሜቲክ ሲኩዌንስ ማለት ምን ማለት ነው የሚለውን እንጀምራለን። አርትሜቲክ ሲኩዌንስ ማለት it is a sequence two consequent number is constant ያ ማለት የሁለት ተከታታይ ቁጥሮች ልዩነታቸው እኩል ሲመጣ የአርትሜቲክ ሲኩዌንስ ወይም አርትሜቲክ ፕሮግሬሲቭ ይባላል። ለምሳሌ 1 3 5 7 9 ኮመን ዲፈረንስ የነዚህ ልዩነት 3 ሲቀነስ 1 ስንት ነው? 2 7 ሲቀነስ 5 ስንት ነው? 2 9 ሲቀነስ 7 ስንት ነው? 2 ስለዚህ አርትሜቲክ ሲኩዌንስ ይባላል። ምክንያቱም ልዩነታቸው እኩል ተመጣጣ ማለት ነው። ኢን ጀነራል የምትይዙት በሲምቦል አስቀምጠነዋል። ጀነራል ለመስራት a2 minus a1 a3 minus a2 a4 minus a3 an minus n minus 1 ይቀጥላል። ኮመን ዲፈረንሳቸው ልዩነታቸው ዲ ተመጣ አርትሜቲክ ሲኩዌንስ ይባላል። ስለዚህ a2 ማለት ምን ማለት ነው? a2 minus a1 እኩል ነው d ማለት ነው። so a2 minus a1 is equal to d a2 ለማግኘት a1 plus d ማለት ነው። a2 እኩል a1 plus d a3 minus a2 is equal to d ማለት ነው። አሁን ኮመን ዲፈረንሳቸው እኩል ስለሆነ so ምክንያቱም አርትሜቲክ ሲኩዌንስ ነው ብለን ስለተነሳ so ወደዛ ተወስደን a3 is equal to a2 plus d a2 ማለት እዚህ ጋር ይሄን እንተካለን substitute this so a3 a2 plus a2 ማለት a1 plus a1 plus d plus d 2d ይሆናል ማለት ነው። a4 a3 plus d a3 plus a3 ማለት a1 plus substitute this so ትተኩት a1 plus 3d ይሆናል 3d ይሆናል ማለት ነው። a5 an ንም እንደዛ ትሰራለህ። an ለመስራት n ድረስ ቁጥር ይሄዳል እንላለን። ከዛ ቀጣው እያያችሁ a4 ሲሆን እዚህ a5 a3 ሲሆን a4 አንዳንድ እየቀነሰ ነው ማለት ነው። ስለዚህ an ሲሆን ይሄ an minus 1 plus d ነው ማለት ነው የገባችሁ። ስለዚህ ቀጣው እዚህ a1 ነው a1 ከሆነ plus n minus 1 ምክንያቱም እዚህ 4 ሲሆን እዚህ 5 3 ሲሆን 4 2 ሲሆን 3 እየቀነሰ ነው n minus 1 d ትላላችሁ። የጀነራል ፎርሙላ ይቺ እንዳረሱ ትይዛላችሁ ማለት ነው። this is a general ከዛ በመቀጠል በዚህ መሰረት ኤግዛምፕል መስራት ለኢንትራንስ የሚያዘጋጁ ጥያቄዎች መስራት። ስለዚህ ውጤት ለፎሎዊንግ አርትሜቲክ ሲኩዌንስ a1 3 5 7 ስለዚህ አርትሜቲክ ሲኩዌንስ የምንለው ተቀንሰው ልዩነታቸው እኩል ተመሳሳይ የኤል 7 ሲቀነስ 5 2 ትክክል ነው። 5 ሲቀነስ 3 2 3 ሲቀነስ 2 ያ ማለት 3 ሲቀነስ 1 is equal to 5 ሲቀነስ 3 is equal to 7 ሲቀነስ 5 is equal to 2 ስለዚህ አርትሜቲክ ሲኩዌንስ ነው ማለት ምክንያቱም ልዩነታቸው 2 ስለሆነ የቢ የሲ የዲ እናንተ በዚህ መሰረት ስሩ። ቀጣይ ኤግዛምፕል 2 ከኤክሰርሳይዝ ነው ከ12ኛ ክፍል ከኤክሰርሳይዝ 1.2 ነው የወጣው። the fifth term of arithmetic progression is as the fifth term is 43 5 ምንድነው የሚለው አምስተኛው ተርም አርትሜቲክ ሲኩዌንስ ወይም ፕሮግሬሲቭ እና ሲኩዌንስ ባይዘው ተመሳሳይ ነው 19 ነው። 11ኛው ተርም 43 ነው። the a ቢን ፈልጉ ይላል b a1 ፈልጉ ይላል c a2 ፈልጉ ይላል d n ፈልጉ ይላል። ሶሉሽን እዚህ ላይ ነው ይሄ ፎርሙላ ተወስዳላችሁ። ይሄ ፎርሙላ ተወስዱና so a n is equal to a1 plus n
n minus 1 d ነው ፈልጉ ያለው ማለት ነው d ለታሲው an ስንት ተሰጥቶናል ለምሳሌ 5 a 5 this equals to a1 plus 5 minus 1 d አንዱ ኢኩዌሽን 1 ነው ቤዝ እንዲሁም 11ኛው ተርም ተሰጥቷል a 11 ዝራ ተካማ this equals to a1 plus 11 minus 1 d ይሄ ኢኩዌሽን 2 ነው ዘጠነኛ ክፍል እንደተማራችሁት ባይ ሰብስቲቱሽን ወይ ኤሊሚኔሽን ሜተድ ይሄ a5 እና a11 ተሰጥቶናል a1 እና d ተሰጥቷል ስለዚህ a1 እና d ማግኘት እንችላለን ማለት a5 ተው 19 is equals to a1 plus 5 ሲቀነሳል 4d a11 ተው 43 ተሰጥቷል 43 is equals to a1 plus 11 ሲቀነሳል 10 so ያን እንስራ so እኔ በኤሊሚኔሽን ሜተድ ልሰራ ነው ይሄ በኔጌቲቭ አባዛው ይሄ በፖዚቲቭ በኔጌቲቭ አባዛው ይሄ በፖዚቲቭ ምክንያቱም እቺ ኔጌቲቭ እቺ ፖዚቲቭ እንድትጣባ ይሄ ስንት ይሆናል ተማሪዎች ኔጌቲቭ 19 እዚህ ስኳርቱ ኔጌቲቭ a1 minus 4d ይሆናል ማለት ነው በኔጌቲቭ እንዳለ ሰው ይሄ በፖዚቲቭ ነው አይደለም 43 እዚህ ስኳርቱ a1 ሲደመር 10 ስለዚህ መደመር ነው ባይ ኤሊሚኔሽን ሜተድ እየሰራ ማይነስ 19 ሲደመር 43 ስንት ይሆናል 24 minus a1 plus a1 ይጣፋል ስለዚህ minus 4d plus 10d 6d ይመጣል 6d so በ6 ስታካፍሉት የd ዋጋ 4 አገኛል so the solution answer b ለመስራት substitute this በዚህኛው ወይ በዚህኛው ኢኩዌሽን አንድ ላይ ተመሳሳይ ነው የሚመጣው እኔ ይሄን a5 ልጠቀም a5ን እየተጠቀምኩ ነው a5 is equal to a1 plus 4d ነው a5 ስታ ተሰጥቷል 19 is equal to a1 plus 4 times d ከa አግኝተናል ስንት 4 አግኝተናል so 19 is equal to a1 plus 16 በ16 በ16 ቦት ሳይድ እንቀነስ 19 ሲቀነስ 16 is equal to a1 plus 16 ሲቀነስ 16 so a1 is equal to 3 a1 አገኘ ማለት ነው ቀጣው የሚለው a20 ነው የሚለው አሁን በፎርሙላ ይሄን ፎርሙላ ተጠቀማላችሁ ይሄን ፎርሙላ ተጠቅማችሁ an is equals to a1 plus n minus 1 d ነው a20 ከብረና a2 is equals to a1 I give a1 is how it comes so 3 plus a20 20 ሲቀነስ 1 ማለት n ሁለት ተሰጥቶና ማለት 20 ሲቀነስ 1 ዲን ስታገኝ ይቻላል በዚህ ጋር አራት አገኛለሁ a ማለት ሲባዛ ባ a20 ነው 3 ሲደመር 20 ሲቀነስ 19 ሲባዛ ባ a20
19 ሲባዛ በ4 4 ሲባዛ በ9 38 8 ጥፌ 3 አለኝ 4 36 3 plus 36 now. Okay, sorry. So 4 times 9 56 6 in the pair and 56. So 8 only is equals to 59 now. Now ends ፈልጉ ነው መጨረሻ ends from this ከዚህ ፎርሙላ ይሄዳል ፎርሙላ so ends is equals to a1 plus n minus 1 d ነው so ends አልተሰጠንም በቫሪያብል ነው የምናስቀምጠው ማለት ነው A1 ተሰጥቶናል ስንት አግኝተናል A1 3 ፕላስ n minus 1 n አልተሰጠንም n ዙን ፈልግ ሰው ከዛ d 4 ተሰጠን so an is equal to 3 plus 4n minus 4 n ነው an is equal to 4n minus 1 ነው ከዛውላ ነው ምክንያቱም ኤንዙን ፈልጉ ነው የተባለው ስለዚህ ተማሪዎች ዛሬ የተማርነው አርትሜቲክ ሲኩዌንስ ማለት ምን ማለት ነው የጋራ ልዩነታቸው ኮንስታንት ታመጣ አርትሜቲክ ሲኩዌንስ ይባላል ከዛ አርትሜቲክ ሲኩዌንስ ፕሩፍ አድርገን ይሄን ፎርሙላ ከዛ ሁለት ኤግዛምፕል ሰራ ውድ ተመልካቾቻችን ቀጣዩ ፓርት 3 geometric sequence part 3 እናስተምራለን ሰብስክራይብ እንዳትረሱ እና አመሰግናለሁ